ሻሎም ሻሎም፣ የተወደዳችሁ የአባቴ ብሩካን እንደምን ቆያችሁ? ይህንን ዩቱብ የምትከታተሉ በዓለም ዙሪያ ያላችሁ፣ እኔ የአዋሪው የእስራኤል ዳንሳ መንፈሳዊ ልጅ ነቢይ ምህረቱ ወይ ጸጋው እባላለሁ። ሁለት ስም ነው ያለኝ። ብዙዎቻችሁ በምህረቱ ነው የምታውቁኝ፣ ጸጋውም ስሜ ነው። በእግዚአብሔር ምህረት የተማርኩት እግዚአብሔር ይቅር ያለኝ በእግዚአብሔር ጸጋ የተመረጥኩት ነኝ። የጌታችን የአባታችን የክርስቶስ ጸጋ ባላችሁበት ቦታ ይድረሳችሁ። ዛሬ ወደ እናንተ አንድ መልእክት ይዤ ቀርብ ያለው እሱም ብዙዎቻችሁ በስልክ እየደወላችሁ ነው። ይሄ የራሴ ዩቱብ አካውንት ነው። በዚህ አካውንት እየገባችሁ ሰብስክራይብ እያደረጋችሁ ደወል የምትመስለውን ያችን እየተጫናችሁ ቤተሰብ እንድትሆኑ በእግዚአብሔር ፍቅር አሳስባችኋለሁ። ከዛ ባለፈ ቪዲዮዎችን ለሌሎች ሼር በማድረግ እንድትተባበሩ በእግዚአብሔር ፍቅር አሳስባችኋለሁ። የአባቴ ብሩካን ከዛ ባለፈ እናንተ እዚህ በስክሪኑ ላይ በተጻፈ ስልክ እየደወላችሁ ማስጸለይ ትችላላችሁ። ጊዜ ሰጥቼ ለእናንተ ጸልይላችኋለሁ። ሁል ጊዜ ለእናንተ ለመጸለይ ዝግጁ ነኝ። ከዚህ ቀጥሎ አሁን የሚለቀቀውን ቪዲዮ ተመልከቱ። ሁሉንም ቪዲዮ ተመልከቱ፣ ሼር አድርጉ። የጌታ ሰላም ይብዛላችሁ። ሻሎም። ተባረኩ፣ ተባረኩ፣ ተባረኩ። እስቲ አይደገምም በለኝ። አይደገምም። ትላንትና ተምረ ውጤት ሊበላሽ ይችላል። ትላንትና ዋጋ ከፍለ እያለ ውጤት ተበላሽቶ ቤት ልትገባ ትችላለህ። አይደገምም፣ ይሳካልሃል። አይደገምም፣ ይሳካልሻል። ኢየሱስ ያድናል። ኢየሱስ ያድናል። በመንፈሴ ምንድን ነው ማለት ታውቃላችሁ? በመንፈሴ አንዳንድ እናቶችን ነው ማየው። አንዳንድ እናቶች በቃ መሞቴ ነው ብሎ የጨረሱትን ነው ማየው። የጨረሱትን በመንፈሳቸው ጨርሶ በቃ ካሁን በኋላ መፈወስ የለም። ስለዚህ ያው ዘግቻለሁ፣ ዘግቻለሁ። እኔ በአምስት በሽታ የምትሰቃይ እናትን ነው ማየው። በቃ ሞታለሁ፣ ካሁን በኋላ ምን ይቀራል? ሰይጣን ይህንን ከማድረጉ ባለፈ ተኝታ የራሷን መቃብር ጭምር ያሳያል። የራሷን መቃብር ጭምር ያሳያል። እኔ ይህን መንፈስ አፈርሰዋለሁ። በምንም አላፈርስም፣ አይደገምም በሚል አፈርሳለሁ። እስቲ እጃችሁን ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ፣ ከፍ አድርጉ። ይህንን እጃችሁን ከፍ ባደረጋችሁ ሰዎች፣ አንዳንድ ሰዎች ነጋዴ ሰዎች ነው ማየው። ከሰው ብር ተበደራችሁ ከስራችሁ፣ ከየትኛው ከስራችሁ፣ የራሳችሁን ከስራችሁ፣ አሁን ደግሞ ጥቂቷን ነገር ይዛችሁ እችም ልትከስር ነው ብላችሁ ልባችሁ ፈርታችሁ ያላችሁ ሰዎችን ነው ማየው። ከዚህ ሰዓት ጀምሮ በኢየሱስ ስም አይደገምም። በጌታ በኢየሱስ ስም አይደገምም። አራት ሰዎችን ነው ማየው። ትዳሬ ሊፋታ ነው፣ ካሁን በኋላ በቃ አልቋል ብላችሁ በትዳራችሁ ላይ ክፉ ነገር የምታወሩ ሰዎች የእግዚአብሔር መንፈስ አይኖችን ከፍቶ ስላሳየኝ ይህንን እርግማኔ አፈርሳለሁ። በኢየሱስ ስም ትዳራችሁ አይበላሽም፣ አይደገምም። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። እስቲ አንቺ ተነሽ፣ ማዘር ተነሽ። አንቺ እስቲ አልሞትም በይ። ደግመሽም አልሞትም በይ። አልሞትም። ደግመሽም አልሞትም በይ። አልሞትም፣ አልሞትም። አሜን ኢየሱስ፣ አሜን ኢየሱስ። እስቲ እርሶ የሚነሱ አልሞትም ይበሉ። አልሞትም።
ደግሞ የሚበሉ አልሞትም ኖራለሁ። አሁን ማታ ማታ በቃ ሞት ብቻ ነው የሚታየውለት። አዎ መቃብር ነው የሚታየው። ኢየሱስ ያድናል። አሜን። ኢየሱስ ያድናል። አሜን። ኢየሱስ ያድናል። አሜን። ስለዚህ እግዚአብሔር ሆይ አሁን የርሶ ዋና ጭቅጭቅ ወረዲ ከአራት ከአምስት በላይ በሽታ ነው። ከአራት ከአምስት በላይ በሽታ ነው። ከአራት ከአምስት በላይ በሽታ ነው። እስቲ ወደሱ። አንቺ ደግሞ ኩላሊትሽን ያማል። ማጸንሽን ይወጋል። ያመኛል። ጀርባሽን ያማል። ያመኛል። ጡቴን ያመኛል። ጡትሽን ያማል። እስከ ያበጠ ነገር ያለ ያበጠ ነገር አለ። አይደከም። አሜን። አሜን። አይደከምም። አሜን። አይደከምም። አሜን። አይደከምም። አሜን። አንድ ሁለት ሶስት አራት አምስት ስድስት ሰባት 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 ስምንት ስምንት ምንድን ነው? ስምንት ምንድን ነው? ስምንት ምንድን ነው? ስምንት ልጆች ስምንት ልጆች ስምንት ልጆች አሉ። እግዚአብሔር የወለዱ ልጆች በሙሉ የነሱን ክብር ሳይው አይሞቱም። አሜን። ኢየሱስ ያድናል። አሜን። ኢየሱስ ያድናል። አሜን። ኢየሱስ ያድናል። አሜን። በጌታ በኢየሱስ በህልም እየመጣ መቃብር የሚያሳይ ክፉ መንፈስ ከዚህ ሰዓት ጀምሮ ሰበርኩት። አሜን። በኢየሱስም ሰበርኩት። አሜን። በኢየሱስም ሰበርኩት። አሜን። በኢየሱስም ሰበርኩት። አሜን። ነይ አንቺ ነይ። ተኛ ተኛ። እዚ አስተኛት አስተኛት። በኢየሱስ ሰውነቷ በሙሉ ጤነኛ ይሁን። አሜን። የእግዚአብሔር እጅ ይላል። በኢየሱስ በኢየሱስ። ልቀቃት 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 ልቀቃት። ሂድ ሂድ ሂድ። በናዝሬቱ በኢየሱስ ስም ሶስት ጊዜ ጩና ዘመኗን ህይወቷን ለቀ። ሂድ ሶስት ጊዜ በታላቅ አንድ ቀጥል ልቀቀት ሁለት ቀጥል ሶስት የመጨረሻ ተነሽ ማሚዬ። ከዚህ ሰዓት ጀምሮ ተፈውሰሻል። አሜን። እስቲ ጎንበስ ቀና በይ። የለም በሽታ የለም። ካሁን በኋላ ጡትሽን ምቂ። ሁሉም ነገር የለም የለም። ሩጪ ወደዛ ሩጪ ሩጪ። ለቋል። አይደከምም። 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 ሄዷል ሄዷል። የለም ማይክ ማይክ ማይክ። የለም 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 የለም። ሁሉም የለም። መጀመሪያ ጡትሽን ያም ነበር። ይሄን ይወጋኛል። ያበጠ ነገር አለ። ጀርባሽንም ያማል። በጣም ያበጠ ነገር አለ። አሁን ቀልቷል። የለም ምንም የለም የለም። እስቲ ተፈውሻለሁ በይ። ተፈውሻለሁ። እልልታ ጭብጨ